ዓለም ምን ጊዜም እምትወደው በርባንን ነው። እንደ በርባን የሚያጭበረብሩ፣ እንደ በርባን የሚሰርቁ፣ እንደ በርባን የህይወት መንገዶችን እየሞልጭለፉ የሚያልፉትን ነው የምትወደው ዓለም። በእውነት መንገድ የሚሄዱትን አይደለም፣ በእግዚአብሔር ጥበብ ኃይል ውስጥ የሚያልፉትን አይደለም። ለዛ ነው ምን ጊዜም በረከት የሌለን የበርባን ኑሮ እየኖር የበርባርን የመስረቅ የሙስናውን ኃይል ተቀዳይተን በርባንን እየመረጥ በቢሮ ብትሄዱ ከታች እስከ ላይ በርባን ነው። እንደ በርባን የሚያጭበረብር፣ እንደ በርባን የሚሰርቅ፣ በእውነት መንገድ ውስጥ የሚሄዱትን የማይመርጥ ጊዜ ነው ያለው። መውደምን እያሳያችሁ አይደለም ያለው። በእምነታችሁ በጎነት ጨምሩ። ምንን እያሳያችሁ? ትጋትን። ዛሬ ከሚተጋ ይልቅ ተኝቶ ቢውል ደስ የሚለው ስንቱ ነው? የህይወት ትጋት አቅቶት በመንገዱ ሁሉ ጎዳናው አልከፈት ሲለው ግድ ወደ ቤተ ክርስቲያን ይመጣል። ፈልጎ ሳይሆን አስገድዶት ይመጣል። የለማ የህይወት ሞገስ የለም፣ የህይወት ድጋፍ የለም፣ የህይወት መነሳሻ ኃይል የለም። መስገድ መንበርከክ የማይችል ትውልዶች ሆኑ። በመለኮታዊ ምስጢር ማደግ ሲያቅተው በረከት የለውም። አእምሮ ከስነ ልቦናው ጋር አይስማማም። የህይወት የዕለት እንጀራ አያገኝም። ዝም ብሎ የባዘነ ድንጋይ ላይ ሲቀመጥ ይውላል። ለምን? በመለኮታዊ ምስጢር አላደገማ። በእግዚአብሔር በረከት ጥበብ ውስጥ አላለፈም። ይኸው የሚነግረን በእግዚአብሔር ኃይል እንድናልፍ ነው። በእግዚአብሔር የህይወት መንገድ ውስጥ በብራናው እንድንወርድ፣ በመለኮታዊ ጥበብ ውስጥ እንድናልፍ ነው የሚነግረን። እዚህ ጋር አካባቢያችንን የምንመስለው፣ አካባቢያችን ክፉ ከሆነ ክፉ እንሆናለን። አካባቢያችን ጠማማ ከሆነ ጠማማ ሆኖ ያድጋል። አካባቢያችን ምቀኛ ከሆነ ምቀኛ ያድጋል፣ ምቀኛ ሆኖ ያድጋል። አካባቢያችንን የምንመስለው፣ አካባቢው አዚም ጫና ከበዛበት ያ መደብት ነው የሚማረው። ምንም ንቁ የህይወት ብርሃን እንዲኖረው አይረዳም። አካባቢያችንን እየመሰል አብሮ የሚወለደውን መንፈስ እየመሰል እንዴት ነው ታዲያ ህይወታችንን የምንቀይረው? አሁን የምንወደው ገንዘብን፣ ትዕቢትን፣ ትምክህትን ነው። ለዛም ነው ሁለተኛይቱ ጢሞቴዎስ ምዕራፍ 3 ቁጥር 2 እንዲህ ያለን፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ትምክህተኞች፣ ትዕቢት መልካም የሆነውን የማይወዱ ከዳት ተንኮለኞች፣ በትዕቢት የተነፉ እግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ያለን ጢሞቴዎስም ለዚህ እኮ ነው። በረከት በማጣታችን የእግዚአብሔርን ኃይሎን ስነ ልቦናችንን ባለመውደድ ይህንን በመውደድ ምን አለ? ራሳቸውን የሚወዱ ይሆናሉ። ዛሬ የየዕለት ኑሯችን ራሳችንን በማስቀደም ሌላዊውን ከሚል ለኔ ሁሉም ለኔ ምኑም ለኔ ሁሉ ነገሩ ለኔ የሚል ትውልድ ከመመስረታችን ባሻገርም ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች ዛሬ በምታልፍበት ትዕቢተኞች የሚያጋጥሙ ስንተኞች ናቸው? ስንት አሉ ትዕቢት ተነፍቷቸው ልባቸውን ደፍነው የህይወት ፍቅርን በህይወታቸው ከሚያስገቡ ይልቅ ጥላቻን የሚያስገቡ፣ ከመለኮታዊ ምስጢር ማደግ ይልቅ በመለኮታዊ ምስጢር መቀጸፍ የሚወዱ ስንቶች ናቸው? መለኮታዊው ኃይል ግን በእግዚአብሔር ጥበብ ውስጥ እንድናልፍ በእግዚአብሔር የስነ ልቦናዊ አኳኳን እንድንመዘገብ ያደርገናል። ከደጉ ይልቅ ክፉን፣ ከጥሩ ይልቅ መጥፎውን የምንከተለውን። ለዛ ነው እኮ ብርሃናችን የጨለመው። ለዛ እኮ ነው የምንበላው የህረት ኑሮ ያጣ ነው። ችግራችን አስገድዶን ብቻ ወደ እግዚአብሔር የምንመጣው ለዛ እኮ ነው። ችግር ሲያስገድድ ሳትፈልግ ትመጣለህ። ቃሉ ግን ክፉዎችን አትከተል ይላል፣ ትምክተኞችን አትከተል ይላል፣ ተሳዳቢዎችን አትከተል ይላል። እምነትን፣ ትዕግስትን፣ ጽናትን፣ በጎነትን ተከተል ብሎ የሚያስረዳውም ይህም ነው። እኛ በጎነት ቤታችን ውስጥ ካራቅን አመታት አልፈውናል። በበጎነት ውስጥ እለፉ እያልን ብንመከር ራሱ መስማትን እንደ መደነዝ በህይወታችን ውስጥ የተቀበልነው ለዛ ነው። በረከት አልባዎች የሆነውም ለዛ ነው። የመንፈስ አንድነት የሌለን ለዛ ነው።
እህት ከወንድሙ የመንፈስ አንድነት የለው። ወንድም ከወንድሙ የመንፈስ አንድነት የለው። የመንፈስ አንድነት በመለኮታዊ ምስጢሩ ማለፍ ስንችል የመንፈስ አንድነት ራሱ ይመጣል። በመንፈስ አንድነት ውስጥ ማሰብ፣ በመንፈስ አንድነት ውስጥ መራመድ፣ በመንፈስ አንድነት ውስጥ በጎነትን ማድረግ አቅቶናል። አላፊው ካላፊው ጋር የመንፈስ አንድነት የለው። ጠፊው ከጠፊው ጋር ግን የመንፈስ አንድነት አለው። ብርሃን የለን ብርሃን አልባዎች እግዚአብሔር የጥበብ ማዳኑን አተን አምላኬ ብቻ ምን ልዋኙ ስሞች ብቻውን የውሸት አምልኮት የውሸት መለኮትን መከተል በእግዚአብሔር ጥበብልን የሱን ስራዎች መከተል እንዳለብን የሚነገረን። እሱ በጨለማ አልተመላለሰ፣ እሱ በክፋት አልተመላለሰ። እሱ ያላረግነውን እኛም እናረጋዋለን። በጨለማ ያልሄደውን በጨለማ ምንሄድ የህይወትን ብርሃን ማስቀደም አቅቶን የዲያብሎስን ስራ ምናስቀደም። ዲያብሎስ በጨለማ ከሄደኛም በጨለማ ነው ምንሄድ። ዲያብሎስ በጠማማ መንገድ ከሄደኛም በጠማማ መንገድ ነው ምንሄደው። ብርሃን አልባዎች የሆነውም ለዛ ነን። ብርሃን እንዲወጣልህ በመለኮታዊ ኃይሉ ጥበቡ እንድታድግ እሱ እንደሄደው መሄድ ያስፈልጋል። እሱ እንደተራመደው መራመድ ያስፈልጋል። እሱ እንዳደረገው በጸጋ በጸሎት በመጾም በመስገድ ማድረግ ያስፈልጋል። የውሸት ፍቅር የለም። የውሸት ፍቅር ለዚህ ለዓለሙ ነው የሚጠብቀው። በእግዚአብሔር ጋር ግን የውሸት ፍቅር የለም። ዓለሙን እንደምንም ታታለለዋለ። የውሸት ፍቅር ወዳለው እኮ ኑርልን አንተ ውይ አንተ ባትኖር ይያልን ሸውደዋለ። ግን በመለኮታዊ ጥበብ ውስጥ ማለፍ በረከተንም እንድናገኝ ከፈለግ አማታለውን እግዚአብሔር በእውነት እሱ እንደተራመደው መራመድ ያስፈልጋል። በእውነት እሱ እንደሄደው አከድ መሄድ ያስፈልጋል። በእውነት እሱ ህይወት ብርሃንን እንዳሳየው እኛም በህይወታችን ውስጥ ብርሃንን ማሳየት ያስፈልጋል። እኛ በመንፈሳዊ ህይወት ከመናልፍ በመንፈሳዊ ጸጋ ጥበብ ውስጥ ከመናልፍ በትምህርቶቻችን ብናልፍ እምንመርጥ ብዙዎች አለን።